ጤና ይስጥልን እንደምሰምታችኋል የዩቲዩብ ቻናሌ ቤተሰቦች ዛሬ ያንዲት እናት የ39ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ ይመጣለሁኝ። እንግዲህ ለተወሰኑ ጊዜያቶች ጠፍቼባችሁ ነበረ ለሱ በጣም ይቅርታ ጠይቃለሁ። ትንሽ በግል ጉዳይ ምክንያት ነው የጠፋሁት። ቪዲዮዎችን እየለቀኩኝ አልነበረም። የተለያያችሁ እናቶች ደግሞ በቴሌግራም ላይ እየጠየቃችሁኝ ነበረ ነፂ ጠፋሽ? ያው አሁን ተመልሻለሁኝ። ለመጥፋቴ ይቅርታ በድጋሚ ጠይቃለሁ። ስለዚህ ዛሬ የአንዲት እናት የ39ኛ ሳምንት የእርግዝና ጊዜዋ ምን ይመስላል በሚለው መረጃችን ውስጥ የእድገቱን ሁኔታ በተመለከተ ሌሎች ተያያዥ ጉዳዮችን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ አጋሩት፣ ላይክ አድርጉ። የተሰማችሁ ሀሳብ ካለ ጥያቄዎች ሚኖሯችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ እንደ ሁልጊዜው ምሰጥ ይሆናል። በዚሁ አጋጣሚ በድጋሚ ላስታውሳችሁ የምፈልገው እኔ ጤና ባለሙያ አይደለሁም፣ በሙያዬ ጋዜጠኛ ነኝ። ስለዚህ ምላሽ ልሰጣችሁ የምችለው የጤና ባለሙያዎችን በማማከር ነው። እንደዚሁም ደግሞ የተለያዩ የመረጃ ምንጮችን በማንበብ ምላሽ ልሰጣችሁ እችላለሁ። ስለዚህ ባለማወቅ ዶክተር እያላችሁ የምትጽፉልኝ ሰዎች አላችሁ። ስለዚህ እኔ ዶክተር አይደለሁም። መረጃውን ማደርሳችሁ ግን ምናልባት አንዲትም እናት ብትሆን ሙሉ መረጃ ሳታገኝ የምትወልድ እናት ልትኖር ትችላለች እና ለአንዷ እናት እንኳን ተደራሽ ከሆንኩኝ ይጠቅማል በማለት ነው እያጋረኋችሁ ያለሁት እነዚህን መረጃዎች። ስለዚህ ይህንን በድጋሚ ላሳስባችሁ ወዳለሁኝ። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። በ39ኛ ሳምንት የእርግዝና ጊዜ ላይ የአንዲት እናት የ9 ወር የእርግዝና ጊዜዋ ይጠናቀቃል። ስለዚህ በዚህ ሳምንት ያለች አንዲት እናት 9 ወር ሆኗታል ማለት ነው። ቀሪ የተወሰኑ ሳምንታት ብቻ ናቸው የሚቀሩት፣ 1 ወይ 2 ሳምንት ከገፋ ሊቀር የሚችለው። ስለዚህ በ39ኛ ሳምንት እንዲሁ የአንዲት ነፍሰ ጡር እናት ፉል ተርም ወይንም ሙሉ የእርግዝና ጊዜ የሚባለው የሚጠናቀቅበት ሳምንት ይሆናል። በዚህ ሳምንት አንዲት እናት ብትወልድ አካሉ የጠነከረ ጤናማ የሆነ ልጅ መውለድ ትችላለች፣ ወይንም ደግሞ ሙሉ ለሙሉ የጎለበተ አካል ኖሮት ጤናማ የሆነ ልጅ የሚወለድበት ሳምንት ተብሎ በጤናው ፉል ተርም የእርግዝና ጊዜ ተደርጎ የተቀመጠው 39ኛ ሳምንት ነው። ይህን ስላችሁ ከ37 ጀምሮ የሚወልዱ እናቶች አሉ፣ ከዛ በታች ባሉ ሳምንታት የሚወልዱ እናቶች አሉ። እነዛ የሚወለዱ ልጆች ጤናማ አይደሉም እያልኩኝ ሳይሆን በዚህ ሳምንት የሚወለዱት ግን ሙሉ ለሙሉ የእርግዝና ጊዜ የተጠናቀቀበት እና ልጁም ሙሉ የሚያስፈልገውን የአካል እድገት በአጠቃላይ ከጥንካሬም በሙሉ ያጠናቀቀበት ሳምንት ይሆናል። ስለዚህ እታች ያሉ ሳምንታት ላይ የሚወለዱ ህፃናት ሆስፒታል ላይ በመቆየት እነዚህ የጥንካሬ ጊዜያቸውን ያሳልፋሉ ማለት ነው። እነዚህ ሙሉ ለሙሉ ጠንካራ የሚሆኑበት ጊዜ ስላልሆነ ከዚህ በታች የሚወለዱ ልጆች ምናልባት ሆስፒታል የመቆየት እና የተለየ የሕክምና ክትትል የሚያገኙበት እድል ሊገጥማቸው ይችላል ማለት ነው። እንደዚሁም በዚህ ሳምንት አሁንም የፅንሱ እድገት የሚቀጥል ነው የሚሆነው። አእምሮ አካባቢ፣ ሳምባ አካባቢ፣ አጥንቶቹ እነዚህ የአካል ክፍሎች የመጠንከር ስራቸውን እስከሚወለድ ድረስ ያደርጋሉ ማለት ነው። ስለዚህ ከዚህ ሳምንት በኋላ አንዲት እናት በየትኛው ቀን እስከ 40ኛው ባለው ሳምንት ውስጥ ልትወልድ ትችላለች ማለት ነው፣ ሙሉ የእርግዝና ጊዜዋ ስለተጠናቀቀ። ሌላኛው ነገር ደግሞ በዚህ ሳምንት ላይ አሁንም የስብ ማምረቱን ይቀጥላል። ይህ የስብ መመረት ደግሞ ሲወለድ ሰውነቱ የሙቀት መጠኑን እንዲቆጣጠርለት የሚያስችለው ስብ ነው። ስለዚህ ይህ ስብ እየተመረተ እስከሚወለድ ድረስ የሚቆይ ነው የሚሆነው። አጠቃላይ የእድገት መጠኑን በተመለከተ ደግሞ 21 ኢንች ርዝማኔ ይኖረዋል። ክብደቱ
3.3 ኪሎ ግራም ይመዝናል። ይህ ደግሞ በአጠቃላይ የሐባብ መጠን እንዲኖረው ያስችላል። እዚህ ጋር ለነሳላችሁ መፈልገው ነገር እነዚህ የቁጥር መጠኖች አቨሬጅ ተደርገው የተወሰዱ ናቸው እንጂ ሁሉም ልጅ በሚወለድ ወቅት ወይንም በዚህ ሳምንት 3.3 ኪሎ ግራም ይመዝናል ማለት ላይሆን ይችላል። እስከሚወለዱ ድረስ ልጆች ጤናማ የክብደት መጠን አላቸው የሚባለው ከ2.5 ኪሎ ግራም እስከ 4 ኪሎ ግራም ቢወለዱ የበዛም ያነሰም ሳይሆን ጤናማ የክብደት መጠን ኖሯቸው ይወለዳሉ ይህንን የቁጥር መጠን ከያዙ። ስለዚህ በዚህ ሳምንት ያለች እናት የግድ 3.3 ኪሎ ግራም ልጇ ሊመዝን ይገባል ማለት እንዳልሆነ ማወቅ ይኖርባቸዋል ማለት ነው። እንደዚሁ አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች። አሁን ላይ በጣም ከሚያስቸግሯት ምልክቶች መካከል ለመተኛት መቸገር ወይንም የእንቅልፍ ማጣት ችግር ይገጥማታል። በጣም ለመተኛት ልትቸገር ትችላለች። የጀርባ ህመም ስላለ ልጁም ምቾት ሊሰጣት ስለማይችል የከበደ ስለሆነ ለመወለድ የተወሰኑ ጊዜያቶች እየቀሩት ስለሆነ ይህ ችግር ሊገጥማት ይችላል። እንደዚሁም እንዳልኩት የጀርባ ህመምም የሚቀጥል ምልክት ነው የሚሆነው። በዛ ያለ ነጣ ያለ ፈሳሽ፣ ሽታ የሌለው ከማህፀን መውጣት ይኖራል። ሌላኛው ደግሞ የማስመለስ የማቅለሽለሽ ስሜት ሊኖራት ይችላል። ይህም ምጥ አካባቢ የተቃረበ እንደሆነ የሚጠቁም ምልክት ሆኖ በዚህ ሳምንት ሊቀጥል የሚችል ነው። እግር፣ እጅ አካባቢ የተወሰነ እብጠት መኖር፣ ፊት አካባቢ እብጠት መኖርም ሌላው ምልክት ይሆናል። እንዲሁም ሌላኛው ምልክት የደም ብዛት ከፍ ማለት ሊኖር ይችላል። ይህ ነገር ግን ከገጠማት ችላ ሊባል የሚገባ ጉዳይ አይደለም። ከሐኪሟ ጋር ምክክር በማድረግ መደረግ ያለባቸውን ቅድመ ጥንቃቄዎች ማድረግ የሚኖርባት ጊዜ ነው የሚሆነው። ከዚሁ ጋር በተያያዘ ግን ከዚህ በኋላ እንዳልኳችሁ ምጥ በየትኛው ቀን ሊመጣ እንደሚችል አይታወቅም። ምጥ እንደመጣ ግን ጠቋሚ ምልክቶች ይኖራሉ። የመጀመሪያውና ዋነኛው የሚሆነው የሽርት ውሃ መፍሰስ ነው። የሽርት ውሃ ከፈሰሰ አንዲት እናት ብዙ ሰዓት ቤት ውስጥ ባትቀመጥ ይመከራል። ወዲያውኑ ወደ ሆስፒታል መሄድ ይኖርባታል። እንደዚሁም ደግሞ ተደጋጋሚ የሆነ በዛ ያለ ማስመለስ ካለ ወደታች ማለት ወይንም ደግሞ ማስቀመጥ የሚኖር ከሆነ ምጥ እንደመጣ የሚጠቁም ነው። ሌላኛው ምልክት ደግሞ የሚሆነው የሆድ ቁርጠት ወይንም ደግሞ የምጥ ስሜት መሰማቱ በፍጥነት በደቂቃዎች ልዩነት ቶሎ ቶሎ የሚመጣ ከሆነ እና የተደጋገመ ህመሙም ከፍ ያለ ከሆነ ምጥ መጥቷል እና ወዲያውኑ ወደ ሕክምና ተቋም መሄድ እንዳለባት ላሳስባችሁ እወዳለሁ። እንደዚሁም አሁንም ለራሷ የምታደርገውን እንክብካቤ ጥንቃቄ መቀጠል ያለባት ጊዜ ነው የሚሆነው። ደርሷል ብሎ ችላ ማለት አይገባም። ምትችል ከሆነ አሁንም ለተወሰኑ ደቂቃዎች በቀን ለ20 ደቂቃ ይሆናል፣ ለ30 ደቂቃ ሊሆን ይችላል የጉዞ ማድረግ፣ የተለያዩ ቀለል ያሉ እንቅስቃሴዎችን እያደረገች ምጧን ብትጠባበቅ መልካም እንደሆነ የጤና ባለሙያዎች ያስቀምጣሉ። እንደዚሁም የተመጣጠኑ ምግቦችን አሁንም መመገቧን መቀጠል ይኖርባታል። እስከ ወሊድ የመጨረሻው ጊዜ ይህ ነገር መዘንጋት የለበትም። ከወለደች በኋላም ራሷን በተመጣጠኑ ምግቦች መጠገን እና ራሷን መንከባከቧን መቀጠል አለባት። እንደዚሁም በቂ ፈሳሽ ማግኘት፣ ውሃ መጠጣት፣ የተለያዩ ከፍራፍሬዎች የሚገኙ ጭማቂዎችን መጠጣቷን መቀጠል አለባት። እንደዚሁም አሁን ላይ ደግሞ ለሆስፒታል የሚያስፈልጉ ቅድመ ዝግጅቶችን አጠናቃ መቀመጥ ያለባት ጊዜም ነው የሚሆነው። ምን አይነት ነገሮችን ሆስፒታል ይዤ መሄድ አለብኝ የሚለውን ደግሞ በሌላ ፕሮግራሜ ላይ የሚመለስላችሁ ይሆናል። ነገር ግን ምን አይነት ነገሮች ያስፈልጋሉ? ለራሷ የሚያስፈልጉ አልባሳቶችን፣ ለልጇ የሚያስፈልጉ አልባሳቶችን፣ የንጽህና መጠበቂያዎችን፣ ሌሎች ነገሮችንም አዘጋጅታ ጥንቅቅ ብላ መቀመጥ አለባት። ምጥ በመጣ ሰዓት ቶሎ ብድግ ብሎ ለመሄድ ያንን ነገር ማስቀመጡ ተገቢ ነው የሚሆነው። እንደዚሁም በወሊድ ወቅት ምን አይነት ነገሮችስ ሊገጥሞች ይችላሉ፣ ምን ማድረግ ነው ያለብኝ የሚለውን በዚህ ሳምንት ሐኪሟ ጋር የመቅረብና እድል ያላት እናት ካለች ሐኪሟን ማማከርና መጠየቋን መዘንጋት የለባትም። ከኔ ጋር እነማን ይገባሉ? ማን አብሮኝ ይቆያል? ሆስፒታል ምን ያህል ቀን ልቆይ ይችላለሁ? በአጠቃላይ ስለ ጡት ማጥባት ሊሆን ይችላል፣ ልጅ ከተወለደ በኋላ ስለሚኖረው የተወሰነ ባህሪ ምን አይነት ነገሮች አሉ፣ አጠቃላይ በወሊድ ወቅትና ከወሊድ በኋላ የሚለውን አስቀድማ
ማታውቅ እናት ከሆነች ሐኪሟን ብትጠይቅ ተጨማሪ መረጃ ሊሰጣት ይችላልና ያንን ብታደርግ መልካም እንደሆነ ላስታውሳችሁ ወዳለሁ። እንደዚሁም ልብ ልትላቸው ከሚገቡ ነገሮች መካከል አሁን ላይ ምናልባት ማህፀን አካባቢ ወይንም ደግሞ ብልት አካባቢ ከዚህ ቀደም ከነበረው መጠን ከፍ ያለ ሆኖ ሊታያት ይችላል። ይህ ኖርማል ነው፣ በጣም እየቀረበ ስለሆነ የሚፈጠር ነገር ነው። ከወለደች ከስድስት ሳምንት በኋላ ግን ወደ ነበረበት ከማርገዟ በፊት ወደ ነበረው የመጠን ሁኔታ ማህፀኗ ይመለሳል። አሁን ላይ ግን በጣም ተልቆ ከዚህ ቀደም ከነበረው ከሁለት እጥፍ ሆኖ ልትመለከተው እንደምትችል ነግራችሁ ወዳለሁ። አዲስ ነገር እንዳይሆንባችሁ ሌሎች መጠየቅ ያለባችሁ ነገሮች ካሉ በራሳችሁ ላይ የምትመለከቷቸው አዳዲስ ተፈጥሯዊ ነገሮች ካሉ ሐኪማችሁን ከመጠየቅ ወደኋላ እንዳትሉ ላሳስብ ወዳለሁ። እንደዚሁም ሌላው ደግሞ ልብ ማለት ያለባት ጉዳይ አለ። በፍጥነት ወደ ሐኪም መሄድ ይኖርባታል። በዚህ ሳምንት እነዚህ ነገሮች ከገጠሟት የመጀመሪያው ነገር የሚሆነው በዛ ያለ የደም መፍሰስ ካጋጠማት በፍጥነት ወደ ጤና ተቋም መሄድ ይኖርባታል። እንደዚሁም ፒንክ እና ብራውን የሆነ ከለርም ከማህፀን የሚፈስ ከሆነ እዚህም ሰዓት ላይ ልብ ልትል ይገባል። ወዲያው ወደ ሕክምና መሄድ ይኖርባታል ማለት ነው። እንደዚሁም ፊት፣ እጅና እግር ከሚጠበቀው በላይ ሆኖ በከፍተኛ ደረጃ የሚያብጥ ከሆነ ወደ ሕክምና ተቋም መሄድ እንዳለባት ላሳስባችሁ ወዳለሁኝ። ሌላኛው ነገር ደግሞ ከፍ ያለ ራስ ምታት፣ ቀደም ሲል እንዳልኳችሁ ደግሞ የደም ብዛት ከፍ የሚል ከሆነ እንደዚሁም የሙቀት መጠን ከ37.5 በላይ ልኬት የሚኖረው ከሆነ በፍጥነት ወደ ጤና ተቋም መሄድ እንዳለባት በዚህ ሳምንት ያለች እናት ላሳስባችሁ ወዳለሁኝ። በአጠቃላይ በ39ኛ ሳምንት ላይ ያሉ መረጃዎች ከብዙ በጥቂቱ እነዚህን ይመስሉ ነበረ። ቀጣይ በ40ኛ ሳምንት እንገናኛለን። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል፣ ስለዚህ አጋሩት፣ ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። ቀጣይ እንዳልኳችሁ በ40ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።